በኢትዮጵያ በግንዛቤ ክፍተት ብሎም ቅድመ ምርመራ ባለማድረጋቸው በርካታ እናቶች በማፀንበር ካንሰር ህይወታቸውን ያጣሉ ይህንን ችግር ለመፍታት በተደረገው ርብርብ አምስት በመቶ የነበረውን የቅድመ ምርመራ መጠን ወደ 12 በመቶ ማሻሻል መቻሉን የጤና ሚኒስቴር ጠቁሟል በጣም ዝቅተኛ ነበር አምስት ፐርሰንት ነበር አሁን በተደረጉ ስራዎች ባለፉት ጥቂት አመታት ነው በተደረገው ርብርብ ያንን ቁጥር ለመጨመር ተችሏል ወደ አንድ ነጥብ አምስት ሚሊየን የሚሆኑ ሴቶች ዜጎቻችን ይህን ሰርቪስ አግኝተዋል ነገር ግን አሁንም ቢሆን የሰርቫይካል ካንሰር ችግርን በምናይበት ጊዜ ኢትዮጵያ ውስጥ በሴቶች ላይ ከሚደርሰው የካንሰር በሽታ በሁለተኛ ደረጃ የሚደርስ ነው ከጡት ካንሰር ቀጥሎ ይህ እንግዲህ ሊሆን የቻለው አንደኛ ከፍተኛ የግንዛቤ ችግር አለ ማለት ነው በሁለተኛ ደረጃ ደግሞ ከዚህ በፊት በነበረው ተቋማት ላይ የሚሰጠው ውስን የሆነ አገልግሎት ይህንን እድል የማግኘትም ወይም ደግሞ አገልግሎቱ ከሌለ ያው በሽታው ያው የከፋ ደረጃ ደርሶ ለሞትና የመሳሰሉት ነገር ይዳርጋል ስለዚህ ከፍተኛ የህብረተሰብ የጤና ችግር ተብሎ አሁንም ተቀምጧል ማለት ነው ይህንን ችግር ለመፍታት ብሎም የህብረተሰብ የጤና ችግር እንዳይሆን ለማድረግ እየተሰራ መሆኑን ተወስቷል የጤና ሚኒስቴር ከአለርት ሆስፒታል እንዲሁም ኤካፕ ከተሰኘ ሰናይ ተቋም ጋር በጋራ በመሆን በአለም አቀፍ ደረጃ የሚካሄደውን የግንዛቤ ማስጨበጫ ወር የማጠቃለያ መራህ ግብር አካሂዷል ህብረተሰቡ ባለው የግንዛቤ ጥረት ሳቢያ ታካሚዎች ወደ ጤና ተቋማት ዘግተው የሚመጡ በ ናቸው በበሽታው የተጠቁ እናቶች የመኖር እድልን በእጅጉ እንደሚጎዳ ተነግሯል የማየት ካንሰር ቅድመ ምመራ ማድረግ በሽታውን ለመቆጣጠር ለምደረገው እንቅስቃሴ ዋነኛ እርምጃ ሲሆን አስቀድሞ መመርመሩ እና የቅድመ ካንሰር ምልክት እንኳን ብታይ የህክምና ውጤቱን ከማሻሻል በላይ የመኖር እድላቸውንም ከፍ በማድረግ ቁልፍ ሚና ልጨወት ይችላል ሆኖም ህብረተሰቡ ካለ ዝቅተኛ ግንዛቤ መጠን ታካሚዎች ወደ ጤና ተቋማት ዘገጅተው የሚመጡ ሲሆን ይህም የህክምና ውጤታቸውን ዝቅተኛና ውስብስብ ከማድረግ ባሻገር የመኖር እድላቸውን በእጅጉ ይቀንሳል የሰርቫይካል ካንሰር ወይም ደግሞ የማህፀን በር ጫፍ ካንሰር የምንለው በየአመቱ በጄኑዋሪ በፈረንጆቹ የመጀመሪያ ወር በእኛ ደግሞ ጥርን እንወስዳለን ብዙ ጊዜ የግንዛቤ መፍጠር ወር ተብሎ ነው የሚያዘው ና ይህ እንግዲህ በአለም አቀፍ ደረጃ የሚከበር ነው ይህ እንግዲህ ያው አመቱን ሙሉ የምንሰራው ስራ አለ ነገር ግን ወሩን አስመልክቶ ደግሞ ይበልጥ ለህብረተሰቡ በተለይ ደግሞ ያው ሴቶችን አስመልክቶ የሚመለከታቸው ናቸው የህብረተሰብ ክፍሎች ይሄ በሽታ እንግዲህ በዋነኝነት ያው ሴቶችን የሚያጠቃ ነው የማህጸንበር ስለሆነ ነገር ግን በሽታውን አስመልክቶ ግንዛቤ ለመፍጠር በርካታ አካላት ባለ ድርሻ ሆኖ ይገኛሉ ይህንን ለማከላከል በሽታን ለመከላከል የሚያስችሉ መስፈርቶችን በሙሉ ያሟላ በሽታ በዚህ መሰረት በጤና ጥበቃ ሚኒስትር ና በአይካፕ ድጋፍ በተለያዩ ሆስፒታሎች የመከላከያ ስራዎች እየተሰሩ ነው በዚህ መሰረት በሆስፒታላችን የቅድመ ካንሰር ምርመራ ህክምናና ምክር እየተሰጠ ይገኛል ከ30 እስከ 40 እድሜ ክልል ውስጥ የሚገኙ እናቶች ብዙ ጊዜ ወልደው ከጨረሱ በኋላ የሚከሰት በመሆኑ በየጊዜው ምርመራዎቹን ማድረግ እንደሚገባም ተመላክቷል